سلام دنيست لين يود كيلو ميديا تكتاتيو تندم كويتا جوال كا ودا جي راجي قد تاغار نين كا رجم كيزي بحالانو تمالساني تاغانا نينو لايك مدركو ميباك عنام ماي مسلانم بزو ميوارانا غرالة يتلاها يو اجندو چن اندنا نسانو راجين زاري غا بسكوت بتالي با تيك توك لاي بسوشال ميديا لاي راجين يتلاها يو يمككر مدركوش لاي يتساتفا يتلاها يو حسابو چن سيانسا እናዳምጣለን እና ይሄ የቲክቶክ ውይይት ትንሽ በህዝቦች ዘንድ ትኩረት የፈጠረ ነገር ነውና ምን አይነት ባህልን ያዳብር ነው ከሚዲያ ጋር የተያዘ ባህላችን ምን ይመስላል በተለይ ህዝብ ጥላቻን እንድናስተጋባ ሚዲያው እድል ከፈተ የሚዲያው መከፈት ሁሉም ሰው እንዲያወራ መፈቀዱ እንድንባላ እድል ነው የፈጠረው ወይስ ለመግባባት አውርነስ ለመፍጠር መንገድ የከፈተ ነገር ነው ሚለውን እናነሳለን ከዛ ጋር ተያይዞ ሶሻል ሚዲያ ላይ በተሰሞኑ የሚነሱ ነገሮች ነበሩ ከሙዚቃ ጋር ተያይዞ ህዝብ ላይ የሚፈረጁ ነገሮች ነበሩ የኑሮ ውድነቱ አለ የአማራ ክልሉ ጦርነት አለ ሚዲያ ላይ የሚደረገው የአማራ ክልል ፕሮፖጋንዳዎችና መሬት ላይ ያለው እውነታ ምን ይመስላል ሚለውን እናነሳለን ኦሮሚያ ላይ ህዝቡ በከፍተኛ ሁኔታ በጦርነት መሐከል ሰፈር ያደረገ ይገኛልና ይሄ ነገር እንዴት ነው ሶልቭ መደረግ ያለበት የህዝቡስ አስተዋጽኦ ለሰላም ያረጋው አስተዋጽኦ ያረጋ ያለው አስተዋጽኦ ምን ይመስላል ምን ያህል ውጤት አምጥቷል የሚለውንና እንዲሁም የኑሮ ውድነቱን የግድ መነሳት ያለበት ነገር ይመስላል በጣም አጀንዳ የሆነ ነገር ነው ራጂ ቴንክ ዩ በመጀመሪያ ስለመጣ በጣም ነው ማመሰግነው አብዲ ሰላም ተምድም ስለሰጠኝ አመሰግናለሁ አንተ እንዳልከው ረምረም ብለናል ሜንስትሪም ወጣ አካል ምናልባት የተለየ ነገር ኖሮ ሳይሆን ለኔ ማብራሪ ዙሪያ ላይ ቢዚ ስለሆነ ትምህርት ቤትም ሲማር ነበር እንደዚህ አይነት ታምት ጀምሻል ኮንግራ ለዚህ ነው ሌላኛው ደግሞ አሁን ሰዓት ሞቅ ያለው ማብራሪ ድረገጾች ቲክቶክ ላይ የሚደረጉ ከባባዱ ዩቲዩብ እድል ሰጪ የሆኑ ስላሉ እዛ አካባቢ ላይ በተለይ ይቀላልለው ለዚህ ነው የጠፈው በግሜ እንግዲህ እንከሎንም ስለሰጣችሁ ማሰግናለሁ ዌልካም እስቲ ራጂ እንደው እንዳነሳው አንተም ቲክቶክ ላይ የተለያዩ እንቅስቃሴዎችን ስታደርጋለህ ከኛም ልጆች ጋር ከተለያየ የፖለቲካ አሳሰብ ካላቸው ሰዎች ጋር የተለያዩ ውይይቶችን ሲነሳ ያለውና የቲክቶክም ይሁን የተለያዩ የሶሻል ሚዲያ ባህላችንን ሳስተውለው አንድ አንድ የታዘብኳቸው ነገሮች አሉ አንተም ሳትሳዘባቸው እንዳልቀረ እርግጠኛ ነኝ ማህበራዊ ሚዲያው አሁን ሁሉም ሰው እንዲያወራ ተፈቅዷል obviously በተለይ ዋይፋይ በየቤቱ መግባቱ ቲክቶክ መምጣቱ ሁሉም ሰው በየቤቱ ሲያወራው ውጪ ላይ ግን እንደው ባህል ይዞት ምን ይዞት ወግ ይዞት ሳይናገረው ይቀረውን ነገር አሁን ላይ ሚዲያ ላይ እንደፈለገ ይናገራልና ይሄ የቲክቶክ ይሁን የተለያየ ሶሻል ሚዲያ ውይይቶች ላይ ምንን አስተዋል ህዝቦች ላይ የተለያየ ጥላቻዎች ህዝብ ላይ የሚደረግ ስም ማጥፋት ዘመቻዎች እንዲፈጠሩ በህዝቦች መካከል በግለሰብም ደረጃ ግለሰቦች ከግለሰቦች ጋር እርስ በእርስ እንዲቃረኑ ሲዛዛቱን ብዙዎችን ሰማለን ላይክ ና እንደዚህ አይነት እድሎችን ነው የፈጠረው ወይስ ውይይቶቹ እነተም ጥሩ አዌርነሶችን ፈጥሯል ህዝቦች ማከል ላይክ ሰፊው ህዝብ ሰፊው ሶሻል ሚዲያ ተጠቃሚ የማይረዳው የፖለቲካ እነታን እንዲገነዘብ የተለያዩ ኃይሎች መጥተው ይሄኮ ይሄ ነው ብለው የማያቆኑ እነታ እየነገሩ አስተሳሰቦች እንዲለወጡ አስተዋጽኦ አድርጓል ምንን አስተዋልክ ከዚህ ጋር አያይዘ አንድ ላይ እንድታነሳልኝ ፈልገው ከሰሞኑ ሚዲያ ላይ ሲደረግ የነበረ ዘመቻ አለ አንድ የኦሮምኛ ሙዚቃ ወረቦሌ በሚል ሙዚቃ ጋር ተያይዞ ሙዚቃው ጄኖሳይደር እንደሆነ ህዝብ ላይ የታወጀ ጦርነት እንደሆነ ሲነዛ ነበር ሬቻ ከሬቻ በኋላ በተፈጠሩ የመሬት መንቀጥቀጥ ምክንያት በባዕዳም ልኮ ምክንያት የግዚር ቁጣ ነው የሚል ዜና ሲሰራበት ነበርና ምንድን ነው ያስተዋልከው ጥሩ አብሻ في እንተና የሚፈልግ ነገር ነው ያነሳው ከመጣው መንካት ሞክራለም መጀመሪያ ላይ የሚዲያዎች አስተዋጽኦ እንደምታውቀው ሙያውን ለጋዜጠኛ ምን ባለሙያ ሚዲያ ከመንግስት አካላት ውስጥ ከመንግስት
ካንዳገር ተቋማት ውስጥ አራተኛው ነው ይባላል ፓወር ቼክ የሚያደርግ። በኢትዮጵያ ኮንቴክስት ውስጥ ለምሳሌ ቢቸኛው ፓርቲ ሙሉውን ፓርላማ ይዞ ባለበት ሙሉውን ድምጽ ይዞ ባለበት ውስጥ ፓወር ቼክ የሚባል የለም። በተለይ ሌሎች ሀገሮች ላይ እንደውም መንግስት የማቋቋም አቅም ያጣና ፓርቲ ከሌላው ጋር ሚክስ አርጎ ያረጋልና ኤግዚክዩቲቭ አስፈጻሚው የህግ አውጪውን አካል ባላንስ ያረጋል። እና በዚያ ካንድ ውስጥ አንድ ፓርቲ ለፓርላማ ከቀረበ የሆነ ነገር መስደቁ ነው ለምን ዋን ፓርቲ ማጆሪቲ የሆነ ሩል ውስጥ ነው። በዚህ አይነት ሂደት ውስጥ ሚዲያዎች በጣም ወሳኝ ሚና አላቸው። ስለዚህ ሚዲያን ስናየው አራተኛው የመንግስት አካል አርገው ከአንድ ያንድ ሀገር ካስፈጻሚው ከተርጓሚውና ከህግ አውጪው አካል ቀጥሎ ያለው አራተኛው መዋቅር ነው። እንደ ሚዲያ ከወሰድክ በሌሎች ሀገሮች በእኛ ሀገር ኮንቴክስት ግን ያንን ስለሌለን እንዳነሳሁት ሚዲያዎች ወሳኝ ሚና አላቸው ለማለት ፈልጌ ነው። በዚህ ሚዲያዎች ደግሞ ሜይንስትሪም ሚዲያዎች አሉ። የሜይንስትሪም ሚዲያዎችን ካየን ሀገራችን ላይ ተያያዥነታቸው ከሆነ ነገር ነው። አንዳንዱ የመስራቹን ብቻ፣ አንዳንዱ የፖለቲካውንም ሌላውንም ሳይሆን የልማት ሚዲያ ዝም ብሎ ብቻ በሀገሪቱ ውስጥ የሚደረገውን የግብርናውን ሌላኛውን ለዚህ ነው የበቆሎ ሚዲያ ምናምን ሲባል የነበረው እና የልማት ሚዲያዎች አሉ። ስለዚህ ኢንቨስቲጌቲቭ ጆርናሊዝም አድርጎ ህብረተሰቡ በቂ መረጃን ወዲያውኑ የማግኘት ከሁለት ሳይድ የሆነ ስቶሪን የማግኘት እድል የለው። ስለዚህ የሚኒስትሪዎችን እንደሚፈለገው ስለማይሄዱ ሶሻል ሚዲያዎች ኦልተርኔቲቭ ናቸው። ሶሻል ሚዲያዎች አንደኛ ተደራሽነታቸው ለብዙ ማህበረሰብ ነው፣ ሁለተኛ ደግሞ አክሰስ የማድረግ አንተም ማህበረሰቡም የማግኘት ወደ ሜይንስትሪም ከመጣ የኛ ገበሬው ማህበረሰብ አብላጫው ገጠር የሚኖረው 80% ሚዲያን የማግኘት እድል የለው ሜይንስትሪሞቹ። ስለዚህ ከተንቀሳቃሽ ስልኮች ሶሻል ሚዲያን መጠቀም ስለሚችል ለኔ የሶሻል ሚዲያ መምጣት እድልም አለው ተግዳሮትም አለው ብዬ ነው የማስበው። በእድል ደረጃ ካነሳን ያነሳዋቸው ተደራሽነቱ አክሰሲቢሊቲውንም ብታነሳ ከሌሎች ከሜይንስትሪ ሚዲያዎች የተሻሉ ናቸው። ግን በሴም ታይም ደግሞ ተግዳሮት አለው ይዞት የሚመጣ አሁን ያነሳቸው ማንኛውም ሰው በስልኩ ምንንም አክሰስ ማድረግ ስለሚችል በኢንዲቪጁዋል ጀምረን በግለሰቦች ላይ የሚደረግ ካራክተር አሳሲኔሽን የጥላቻ እንደ ማህበረሰብ ላይ የሚሰበክ የጥላቻ ንግግሮችን የጥላቻ ሂደቶችን እና ኢቭን ለተለያዩ የወንጀል ድርጊቶች አሁን ገቢ ማሰባሰብ፣ ማጭበርበር፣ የማይታወቁ ማቾችን ማድረግ፣ ሰዎችን ለተለያየ ወንጀል ማጋለጥ ብዙ ብዙ ነገሮችን ያደርጋሉ። እና እነዚህ ደግሞ እንደ ተግዳሮት ነው ማያቸው። ኦፖርቹኒቲ እንዳለው ተግዳሮቱ ማብሮት መጥቷል። በተለይ ደግሞ በእኛ ሀገር የፖለቲካ ሂደት ውስጥ ህዝብን ያወከለ ኔሽንን ብሔርን ያመከለ ኢትኒክ የሆነ ፌዴራሊዝም ሲስተም ስላላት ሀገሪቱ ሁሉም ማህበረሰብ ጋር ጥያቄ ያለበት የሆነ ስለሆነ ወደ ሶሻል ሚዲያ ስትመጣ ጥላቻ መንዛቱ ላይ እንደኔ የታዘብኩት በተለይ የሶሻል ሚዲያ ኢራ የሚለው ይሄ ጀኔሬሽን በተለይ ምስራቅ መካከለኛው ምስራቅ አካባቢ ላይ ሪቮሉሽኖች ተደርገው 2017 2016 እና ኢትዮጵያ ውስጥም እንደምታውቀው 2018 በፌስቡክ ሞቢላይዝ ሲደረግ የሶሻል ሚዲያ ሙቭመንቶች ቲፒኤልኤፍ መጣል ላይ ሮል ነበራቸው። ያኔም ሞቢላይዝ ያደረገው የኛው ማህበረሰብ ብዙም አልነበረውም ኢንተርፌራ እንደ ሌሎቹ ሀገሮች ውጤታማ አልሆነም። እንዳውም ጥላቻ መንዛት ላይ ደፍቶ ካራክተር አሳሲኔት ማድረግ ላይ ነበረ። ቲክቶክ ሲመጣ የተሻለ እንቅስቃሴዎች ተደርጓል ብዬ ነው የማስበው ኮምፔር ሳረግ ከበፊቱ። ግን አሁንም ሁለት ነገሮች ናቸው እኔ የታዘብኩት። አንደኛው ቲክቶክን ለሚበጅ ነገር የሚጠቀም ኃይል አለ። በማህበራዊ ጉዳይ ለተጎጂ ወገኖች ማህበራዊ ሮልን የሚያደርጉ ገቢን ማሰባሰብ፣ ኢንፎርሜሽንን ማድረስ፣ የተለያዩ ነገሮችን አዌርነስ ክሬት ማድረግ ላይ ጥሩ ጥሩ ስራዎች አሉ። በሌላኛው አንጻር ደግሞ ቀደም እንዳልኩት ጥላቻን መንዛት፣ ግለሰቦች ላይ አንዳንድ ጥቃቶችን ማድረግ፣ ለማያስፈልግ ነገር መጠቀም የሚባሉ ነገሮች አሉ። በፖለቲካው ሳይድ ስትሄድ በተለይ በሜይንስትሪሙ እንደዚህ በሚዲያ አንድ ላይ የተለያዩ የፖለቲካ አቅጣጫ የያዙ አካላት አንድ ላይ መጥቶ ህዝባዊ ውይይት የለም ኢትዮጵያ ውስጥ። የተለያየ የፖለቲካ አመለካከት ያለው የፖለቲካ ምህዳሩ ሰፋ ስላልሆነ
ፖለቲከኛውንም የመጠየቅ እርስ በርስም የመነጋገር እድል የለም። በሶሻል ሚዲያ ላይ ግን በተለይ በቲክቶክ ላይ ከተለያዩ ጎራዎች ለምሳሌ የኦሮሞ የነጻነት ትግል ውጪ ያሉ በዛች ሀገር ውስጥ በኢትዮጵያ አውድ ውስጥ ሆነው የራሳቸው ጥያቄ ካሉ ሌሎች አካላት ጋር የመነጋገር የመወያየት እድል ተገኝቷል። ዊዝን ኦሮሞ ራሱ የተለያየ የትግል አቅጣጫ ነው ያለው። ሰላማዊ መንገድ የሚደረግ አለ፣ የትጥቅ ትግሉ በትጥቅ ትግል የሚደረግ ትግል አለ፣ መንግስት ደግሞ በተረስልጣኑ እንጂያለው የኦሮሞን ጥያቄ መልሳለው የሚል ኃይል አለ፣ በመሃል ደግሞ አወዛጋቢ ሲቹዌሽን ውስጥ ሆኖ ያለ ኃይል አለ። ሶ እኔን አንድ ላይ መወያየት ዊዝን እንደ ኦሮሞ የነጻነት ትግልና ከዛም ውጪ ያሉ አጋርም ይሁኑ ተቃራኒ የሆኑ ኃይሎች ጋር መወያየት እድሎች ተፈጥሯል። ዘ ሴም ታይም አንተ እንዳነሳው መጨረሻ ላይ ማነሳው የጥላቻዎች በተለይ በኦሮሞ በኦሮሞማ ላይ በኦሮሞ ማህበረሰብ እንደ ማህበረሰብ የሚነዙ ጥላቻዎች ነው ያየሁት። አሁን የወረቦሌን አንስተሃል፣ ሬቻን አንስተሃል፣ የመርካቶን መቃጠል አንስተሃል። እኚህ ሂደቶች አንድ የሆነ ኃይል ተፈጥሯል። ድሮ በኢትዮጵያ ፖለቲካ አውድ ውስጥ ጽንፈኛው አለ ራይት የምንለው ሌፍት ሳይዱ ተቃራኒው አለ፣ የመሃል አርበኛው ደግሞ ሊብራል የሆነ ኃይል አለ። ስርዓቱም ያን ኃይል ውስጥ ነው የፖለቲካ አካሄዶች የፖለቲካ አይዲዮሎጂዎች የሚወድቁት። አሁን ግን አንድ የተፈጠረ ነገር ምንድን ነው ያለው? ጭፍት ጥላቻን የሚነዛ ኃይል የተፈጠረ ነገር አለ እና ኦሮሞን አንተ በኦሮሞ የመንግስትም ደጋፊ ሁን የኦሮሞ ነፃነት ሰራዊትም የኦሮሞ ነፃነት ግንባርም ደጋፊ ሁን ኦሮሞ ስለሆንክ ብቻ እንደ ኦሮሞ የሚጠላ ኃይል ተፈጥሯል። ያ ኦሮሞማን የሚጠላው ነው። ኦሮሞማን ደግሞ ሊያወግዝ ኦሮሞ ያለውን ተቋም ግለሰብ ይጀምራል ማለት ነው። ካሉት ተቋማት ውስጥ ደግሞ የኦሮሞ ባህልና እሴቱ አንዱ ነው። የምታነሳቸውን ሬቻዎች እንደዛ ናቸው። የኦሮሞ ባህልና እሴቱ ነው። የኦሮሞን ማህበረሰብ ለመንካት የባህልና እሴቱን ካልነካው ሌላ ነገር አታገኝ። እንደዚህ ጥላቻዎች መጥተዋል። የወረቦሌናውን ሲንግል አውት አድርገን ብናነሳው በዛች ሀገር ውስጥ እኔ በማቃቸውም በነባነበኳቸውም ብታይ አሁን ከመጀመሪያም ጀምሮ እና ለቃታየ ከሚጽፏቸው ከሚተወኑ ተውኔቶች ጀምሮ ብሔራዊ ቲያትር ላይ ብታይ፣ ድራማዎች ላይ ብታይ የሆነ አጋጣሚ የሆነው ተስፋዬ ገብረአብን አግኝቼው ነበር እና ኤርትራ ሀገር ብዙ የኦሮሞ ልጆች ያደንቁዋል ብዬ ሳነሳ እኔን ለምን ያደንቁኛል? አኖሌን የጻፍኩት አንድ የአርሲ ገበሬ ልጅ ብትሄደህ ብትጠይቀው ስለ አኖሌ ያውቃል አለ፣ ይነግርሃል በአፈ ታሪክ ተላልፎለታል። ግን እኔ ያረኩት ቢኖር በኢትዮጵያ ስነ ጽሁፍ ታሪክ ውስጥ ገጸ ባህሪያትን የኦሮሞ ስም አረኳቸዋለ። ትልልቅ የኦሮሞ አኖሌ ብዬ ጻፍኳቸዋለ የኦሮሞ ስሞች ስለሆኑ ዋቆን፣ ሁሉንም። ስለዚህ ያን ብቻ ነው ያረኩት ነው ያለው። ሰው ምንድን ነው ማንሳት የፈለግኩት በተለያዩ ተውኔቶች ውስጥ እነ ጫላ ዘበኛ ናቸው፣ እነ ለሊሴ የቤት ሰራተኛ ናቸው፣ እነ ሸዋን ግዛው ሌሎቹ ደግሞ አማላይ ባለሀብት ሆነው ነው የሚሰሩት በኢትዮጵያ። እኚህ በአርት ስርዓቱ ውስጥ የአንድን ማህበረሰብ የበታችነት እንዲሰማው የማድረግ ስራዎች ተደርገዋል። እና ለምን ብዙ ሰውን እንዳስነሳ አላቅም ወረቦል የሚለው ኦሮሞ አገሩ ላይ እንዳለ የሚያወሳ ነው። ጀኖሳይድን ሳይሆን ያንድን አገር ወሎን ያውቃል። ወሎ ለእኛ የትግል ተምሳሌት ነው። ወርቂቱ ተዋግታ ያሸነፈች እስከዛሬ ድረስ የወሎ ኦሮሞ በተለያየ ያኳህን ጫና ደርሶበት እሱን አሸንፎ የሚኖር ነው። የትግል ተምሳሌት፣ የጀግንነት ተምሳሌት ነው። በቀረርቷችን መሃል፣ በሙዚቃችን መሃል ያ ችግር ኖሮት ሳይሆን ሆን ተብሎ ጥላቻን እንዲነዛ የሚያደርግና ቤተሰብ ላይ ሰዎች ላይ ዛቻን የመፍጠር ነገሮች አይቻለም። ደ ሴም ታይም ደግሞ የተለያዩ ፖለቲካ አውድ ያለን የፖለቲካ አቅጣጫ ያለን ነገ ሀገርን መገንባት እንችላለን ከምንላቸው ኃይሎች ጋር ደግሞ የኦሮሞ ለምሳሌ አሁን ወለጋ ሰው ይበላል ብሎ ሲነዛ የነበረ ወለጋ ሰው አይበላም። ግን ከነዚህ ኃይል ጋር ቁጭ ብለህ የወለጋን ህዝብ ውለታውን እያስረዳ የኦሮሞ ህዝብ ትግል ደግሞ ለማንም ጥላቻ ወይም ዛቻ ወይም ማስፈራሪያ ሳይሆን የኦሮሞ ህዝብ አብላጫ ህዝብ ሆኖ እያለ ለእኩልነት የሚታገል ብቸኛው ማህበረሰብ መሆኑን መረዳዳት ላይ የምትደርስበታለ። ስለዚህ በደፈናው ተግዳሮትም አለው እድልም አለው ብዬ ነው ማስበው። ያ ራጂ አሪፍ ሀሳብ ነው ያነሳልኝ። ትንሹም ትልቁም ኦሮሞን ስሙን የሚያጠለሽበትን ሰበብ እየቆፈረ ከመሬት እየተነሳ ኢሬቻ ስለተከበረ መሬት ተንቀጠቀጠ። አንድ ዘፈን ጄኖሳይደር ነው ይመስለኛል። ዘፈኑን እንዲሁ በጥልቀትም ተንትኜ ባልሰማውም አዳምጫዋለሁ ይመስለኛል።
ላይክ ኦሮሞን ካራ ኪሎ አባረን ቤተ መንግስት እንገባለን ሲል የነበረው የታጠቀ ኃይል ነው እንጂ ዘፋኝ አልነበረም። በነገራችን ላይ ለታጠቀ ኃይል ነው የመለሰው የተመለሰ ምላሽ ነው እንጂ ለዘፋኝ እንኳን የተመለሰ ምላሽ አይደለም። ይሄ ልጅ ታጥቆም አይደለም ምላሹን የሰጠው፣ ማይክ ይዞ ነው ምላሹን የሰጠው። ይሄን ያህል ከጄኖሳይድ ጋር የሚያገናኘው ነገር ምን እንደሆነ አላውቅም። ራጂ የሶሻል ሚዲያ ባህላችን እንዳነሳው ነው ተግዳሮቶችም አሉት፣ ጥሩ አዌርነሶችም ሲፈጠሩ ያለው በተለይ ከና አያና ጋር በመታደርጉት ውይይት ላይ የተለያዩ አዳዲስ ሐሳቦችን እያነሳችሁ ሲፈጭ አያለውና በጣም የሚበረታታ ነገር ነው እነት ለመናገር። በአንድ በኩል ደግሞ ጽንፍ የረገጡ ጥላቻዎችን ታያለ፣ ሊሆኑ የማይገቡ ነገሮችን። አሁን እንደው ፐርሰናል በሆነ መልኩ ሁለት ቲክቶክ አካውንት አለኝ እኔ ለምሳሌ። በአንደኛው የውጭ መረጃዎችን ብቻ ነው የማየው፣ በአንደኛው ኢትዮጵያ በኢትዮጵያን እንትን ነው የምከታተልበትና የውጭዎቹን ኮንቴንቶች አይተ ምናምን ወደ ኢትዮጵያ ስገባ አንተ እንትን የሚባሉ ነገሮች ታያለ። እና ያ ቢሰለች ደስ ይላል። ላይክ ቢበቃ አንዴ ገንፍሎ ቢበቃና ሐሳብ ላይ መወያየቱ ቢበረታ ጥሩ ነው እላለሁ። ራጂ እስቲ አጠራጠር እያደረግን እናንሳ። የኑሮ ውድነቱ በጣም በከፍተኛ ሁኔታ ጨምሯል። ህዝቡ ላይክ አጠቃላይ ኢትዮጵያ ላይ ይሄ ፖለቲካ አይደለም፣ ምንም አይነት ወገንተኝነትም አይደለም፣ የማንንም ስም ለማጠልሸትም ምንም አይነት የፖለቲካ እንትንም ለማራመድ ሲሆን ሰው መኖር አቅቶታል። ኢትዮጵያ ስላለ መረጃ ሰማ ሰው ግሮሸሪ እንኳን አፎርድ ማድረግ የማይችልበት ደረጃ ላይ ደርሷል። መኖር አይችልም። የኑሮ ሁኔታ በጣም ነው የጨመረው። ነዳጅ በየቀኑ ነው የሚጨምረው። ዶላር እጥፍ ነው የጨመረው። የኢትዮጵያ ከትላንት ወዲያ ነው የወጣ ዜና እያየው የገንዘብ የኢትዮጵያ ብር የመግዛት አቅም ከሰሃራ በታች ካሉ ሀገራት የመግዛት አቅም ዝቅተኛው ሆኗል። ማለትም ከሺሊንግ ከኬንያ ሺሊንግ በታች ወርዷል። እና ሰው ከፍተኛ የሆነ የኑሮ ውድነት ላይ ሰፈር እያደረገ ባለበት ሰዓት ደግሞ በመንግስት በኩል ልማት ጥሩ ነው፣ ልማትን እየተቃወም ባይሆንም ግን ፕራዮሪቲውን ስታየው የተለያዩ ልማቶች እየተካሄዱ ይገኛሉ፣ ኮሪደር ልማት በሚል እና ይሄ ነገር ፕራዮሪቲው ቅደም ተከተሉ ትክክል ነው ወይ? ህዝቡ በዚህ መልኩ ሰፈር እያደረገ ባለበት ሰዓት ላይ የትኛው ማስቀደም ይገባል የሚለውን እንድታነሳልኝ። ለዚሁ መነሻ እንዲሆን አንድ የራሴና ከኑሮ ውድነት ጋር ያስተዋልኩትን ገጠመኝ ባጭሩ ላጫውትህና እኔ ኦልሞስት ከወጣው 3 ዓመት አለፈኝ ሀገር። አንተ እንደውም ቆይተሃል መሰለኝ አይደል? የኢትዮጵያን የኑሮ ሁኔታ የምትረዳ ይመስለኝ መሆን እኔ አንድ 4 ዓለም ዋንጫ ይቻል አረባክ እኔ ገና አንድ እንኳን አላየሁም። እና ከሀገር ከወጣ ኦልሞስት 3 ዓመት ሆነኝ። እና ወተት ኢትዮጵያ ማማ ሾላ የሚባሉ ወተቶችን ታውቃቸዋለሁ ያስባሉ ነው 10 ብር 12 ብር ነበር እኔ ከሀገር ስወጣ ኦልሞስት ከጦርነቱ በፊት 2-3 ዓመት ማለት ነው። እና ወተት በጣም ነው የምወደው፣ በየቀኑ ነው የምጠጣው። ኦሮሞም አይደለሁ እና ከማዘር ጋር ተደዋውዬ በቅርቡ ኦልሞስት ዓመት እንኳን ሊሆነው ነው እንዲህ ካለችኝ ተደዋውዬ ስለ ኑሮ ውድነቱ እያወራ ወተት ግን ስንት ገባ አልኳት ትዝ ብሎኝ። እና አብዲ አታምንም እኮ ብነግርህ ካለችኝ እና አዲስ ታይም ኤክስፔክት የምታደርገው ደወረስት ሊሆን የሚችለው 20 ብር ምናምን ብለክ ነው የምጠብቀው። በጣም ተወደደ ከተባለ 50 ብር ገባ አለችኝ። ኢትስ አስደንጋጭ ነው። ሌሎቹን ነገሮች ካልኩሌት ስታደርግ በዚህ ሁኔታ የቤት ክራዩ ነዳጁ ምኑ ምን ሊሆን እንደሚችል ስታስበው በጣም አስፈሪ ሁኔታ ነው። ላይ ከውጭ ሆነ እንኳን ለማስተዋል ስትሞክር እና ምን አስተዋልክ ከኑሮ ውድነት ጋር እስቲ ከዚህ ተነስተ ራጂ? ጥሩ በጣም እንዳውም አንዴ ውይይታችን ላይ ተናግሬው ነበረ እና በጣም የሚያሳዝነኝ ያየሁት ነገሮች ቪዲዮ ሜዲካል ዶክተር ነው ጫማውን ሊያስጠርግ ሄዶ ሊስትሮ ጋር ያወራ። ሊስትሮ ምን ይለዋል? እኔ በቀን 500 ብር ቆብጥላለሁ። አይ ሰው ይስቅብኝ እንጂ እኔም ሊስትሮ በሆንኩ ብሎ ነው የሚናገር። 500ን አይሰራም ማለት ነው ያ ዶክተር ዳ ማች። ሌላኛው ደግሞ የፒኤችዲ ተማሪዎች አዲስ አበባ ዩኒቨርሲቲ ላይ የሚበሉትን አጥተው እንትን ውስጥ ሲያድሩ ተስተውለው ምን ላነሳ ፈልጌ ነው፣ እንደዚህ ነው የኢኮኖሚያችን ጉዳይ እንደ ፖለቲካ አውዱ ነው የሆነው። ወደ ቅድሚያ መስጠት ዙሪያ ላይ እንመጣለን። መንግስትን ቆም አድርጎ ራሱ ማየት ያለበት ዙሪያ ላይ ግን ምንድን ነው የተፈጠረው መሰለህ አብዲ፣
እኔ እንዳጋጠመኝ ሆኖ 2018 ወደ አገር ቤት ገብቼ ስለነበረ ከዛም በኋላ መረጃዎች ነው አልነበሩ ቢዝነስም ስለሆነ ትምርት ቤት ያጠናው አንድ ስለ ኢትዮጵያ አንኤምፕሎይመንት ሬት የሚያጠና ጓደኛዬ ነበር አብረን ዩኒቨርሲቲ ተማርነው ነው አንዳንድ መረጃዎችን ሳይ ምንድነው ያስተዋልኩት ድሮ ኢትዮጵያ ውስጥ ሃይ ክላስ የምትለው አንደኛ ደረጃ ላይ ያለው ሀብታም የምትለው አለ ማከለኛ ኑሮ የሚኖር አለ ሶስተኛው ደግሞ ደሃ የምትለው አለ ይሄ ማከለኛ የምትለው ደሞዝተኛው የመንግስት ሰራተኛ አይሆን ደሞዝ በእኛ የሚያገኝበት ሰዓት ወደ ሀብታሙ ይጠጋል ደሞዝ በሚያጣበት ሰዓት ወደ ደሃው ወደ ታች ይወርዳል ልዩነቱ ግን ሁሉም አንድ እንጀራ ያጣ ልዩነቱ ወጥ ብቻ የማሹ ሽሮ ይበላል በበርበሬ ይበላል ሌላኛው ስጋ ይበላል ልዩነት እንደዚህ ነበር በኢትዮጵያ ውስጥ አሁን ግን ያየሁት የሚኖረው አሜሪካን ስታንዳርድ ነው የሚኖረው አውሮፓን ስታንዳርድ ነው የሚኖረው መሃል ሰራተኛ የሚባለው ጠፍቶ ወደ ታች ወርዶ ደሃ ሆኗል ግን ሌላኛው ደግሞ ለዳቦ ነው የሚኖር ሶ ጋፓችን ያን ያህል ነው መሃሉን አወጣ ነው ማለት ኢትዮጵያ ውስጥ ያለው ሀብታም ሀብታም ነው ደሃው ለዳቦ ነው የሚኖር ሀብታም ብለን የምትጠራው ኃይል ግን ሰርቶ የሚያገኘው ሳይሆን ከመንግስት ጋር ሳቦቴጅ የሚያደርግ ከመንግስት ጋር ተያያዥነት ያለው ታክስን ሌሎች ነገሮች ላይ ተሳትፎ ያለው ኃይል ነው በጣም ኑሮ የሚኖረው ደሃው ግን ሌላኛው ከመንግስት ሰራተኛ ጀምሮ ቤት እናከራያለን ግን መንግስት ሰራተኛ እና ለመንግስት ሰራተኛ እናከራይም የሚል ማስታወቂያ ታያለ አዲስ አበባ ፍንፍኔ ውስጥ በጥል ማስታወቂያ ላይ ማለት ያ ማለት ሪያልብል አይደለም ማለት ነው መንግስት ሰራተኛው ደሞዝም አያገኝም ደቡብ ላይ ከሄድ ከጤና የጤና ሰራተኞች ደሞዝ አልተከፈላቸው ኦሮሚያ በተለያዩ ቦታዎች ለመምህራን ጋር በጥል ደሞዝ አልተከፈላቸው አማራ ክልል እንደዚህ ስለዚህ ደሞዝ የማግኘት አቅም የለም ስለዚህ አንተ ቤትን ማከራየት አትችልም ዳት ማች ነው ወርስት የሆነ ግን አሁን እዚህ ዙሪያ ላይ ሁለት ነገርን ማየት ጥሩ ነው ግሎባል የሆነ ኢንፍሌሽን እኔም መኖርበት ካናዳ አለ ግሮሰሪያቸው የተለያዩ ዋጋም ጨምሮ ንረቶች አሉ ግን መንግስት በዛን ሰዓት ሚኒመም ወጆችን ይጨምራል ሰብሲዳይዝ ያደርጋል ይሄ ምግብ የምትለው ወሳኝ የሆነ ቤዚክ የሆነ ነገሮች ላይ ሰብሲዳይዝ ያደርጋል የነዳጅ ሌሎች ዋጋዎች ደግሞ እንዳይነሱ የመቆጣጠር እንትን ነው የሚያደርገው ሊሚቴሽን ነው የሚያደርገው አሁን ኢትዮጵያ ውስጥ ያየነው ግን ኦርዲነሪውን ተራውን ከገበሬው ጀምሮ ታችኛው ያልኩ ደሃውን ያማከለ ፖሊሲ እየተከተለ አይደለም መንግስት አንደኛ ይሄ የደሞዝ ጭማሪዎች ብቻ አይደሉም ፍቺ ሊሰጡ የሚችሉ የደሞዝ ጭማሪዎች ለማድረግ ቅስቀሳዎች እንዳሉ አንዳንድ ነገር ማስተውለዋል መጠነ ሰፊ የሆነ ቱ ዘ ግራውንድ ገበሬውን ያማከለ ማህበራዊ የሆነ እንትን ላይ መንግስት ቅድም ያልሰጠው መንግስት ሰራተኛውንም እንደዛው ጦርነትና ይሄ ልማት የሚባሉት አሁን በፖለቲካ ስትሸነፍ በፖሊሲ ስትሸነፍ ማምጣት የህዝቡን ጥያቄ መመለስና ያንን ማድረግ ሲያቀት የምታደርገው ነገር ኮስሞቲክ የሆነ ህፃን ልጅን ሄደ ለታዘው ሳትፈልግ ከረሜላ ገዛላለሁ ሂድ ብለ እንደምትልከው አይነት priority ሌላቸው እኔ በበኩሌ እንደ ተቃዋሚ አሁን የኮሪደር ልማቶች ሲደረጉ urbanization በወርልድ ላይ ስላለ አልቃወም ግን ለኢትዮጵያ ህዝብ የሚያስፈልገው ፓርክ ነው ወይንስ በልቶ ማደር ነው ፓርክ ውስጥ እኮ ችግኝ ይተከላል ለምሳሌ ጥሩ ነው ለኢንቫይሮመንት ችግኝን እየተከልክ ነገ ችግኙን ሊጠቀም የሚችል ትውልድ ደግሞ በጦርነት መታጣ ከሆነ የትኛው ነው የሚቀርብ ስለዚህ መንግስት ፕራዮሪቲ የሰጣ አይመስለኝም ሰላምን በማውረድ ላይ ሰው ዜጎች ገብቶ የመብጣት ብርን ቢኖርህ በሚሊዮን የሚቆጠር ገብቶ መውጣት ሪስክ ከሆነ ለሰላም መጀመሪያ ቅድሚያ መስጠት አለበት ቀጥሎ ደግሞ ላይኛውን ሳይሆን ታችኛው ምብርስብ ያማከለ ፖሊሲ ነው ማምጣት ያለበት ስለዚህ በጣም እንደውም እኔ አብዲሳ 50 እና ከ10 50 ይገባ ያልከውን ሳትሆን ሳይሆን እኔ አሁን እየታየኝ የመጣው ያለመገኘት ሁሉ ሊመጣል ብዬ ነው ማስበው አሁን ምራብ ኦሮሚያ ላይ ያሉት ጦርነት በሰላም መንገድ አለመ ሶልቭ አለመደረጉ ገበሬው ለ3 4 አመት አላረሰ ውድነትን ያወራ አክሰስ ገበያ ላይ ራሱ ሊመጣ እንትን ይጣፋጭ ይል ሚሊየንም ቢሆን ላጣው ይችላል ዳት ማች ኢትዮጵያ የኢንፍሌሽኑ ጉዳይ የኑሮ ውድነቱ አሳሳቢ ነው ባለድርሻ አካላት ዝንጉሪያ ላይ በደንብ መረባረብ አለባቸው ብዬ ነው ያ በጣም በተለይ በትራንስፖርት ታሪፍ ላይ ነዳጅ ከጨመረ ሁሉም ነገር ነው የሚጨምረው ነዳጅ ጨምራል የትራንስፖርት ታሪፍ በየቀኑ ነው የሚጨምረው ላይክ ዜና ስንሰራ ራሱ ይገርማል
ላይክ አንድ ቀን ነው የሰራከው ዜና ከሁለት ከሶስት ቀን በኋላ ያው ታሪፍ ጨምሮ ደግሞ ሌላ ዜና ሰራበታለውና ካንድ ጓደኛዬ ጋር አብሮ አደግ ጓደኛዬ ጋር ስናወራ እንዶ ላይክ የህዝቡን ኑሮ ስታወራለት ጥሩ ነው እንዶ ሚሳብኩ ስታወራለት አይደለን ስናወራ ላይክ እኔ ፈረንሳይ ነው ምኖረው 4 ኪሎ ነው ማለት ከፈረንሳይ 4 ኪሎ 2 ብር ከ50 ነበር ትራንስፖርት አታምነኝም ላይክ አሁን እንደዚህ ሳወራ 2 ብር ከ50 ምናምን ስል የድሮ ጊዜ ታሪክ ማውራ እየመሰለኝ መጣ ላይክ እኔ ከሀገር ከወጣሁ 40 አመት የሆነ ነው የሚመስልክ 10 ብር የነበረ ነገር በሁለት አመት ውስጥ 50 ብር ገባ ሲባል ረጅም ጊዜ እኔ አሁን ኢትዮጵያ ገብቼ ወተት ግዛ ብትለኝ ጄን የሚያመኝ ነው የሚመስልኝ አባ እና ከፈረንሳይ 4 ኪሎ ትምህርት ቤት ስንሄድ 2 ብር ከ50 ነው ትራንስፖርት 6 ኪሎ ብር ከ50 ነው 6 ኪሎ ነው የሚኖረው ጓደኛዬ 1 ብሯን ለመቆጠብ ምናምን ብለን 6 ኪሎ ተገናኝተን 4 ኪሎ አሁን ስንት ገባ ስለው ከፈረንሳይ 4 ኪሎ 10 ብር ላይክ በሁለት አመት ውስጥ ከ1 ብር ከ50 ከ2 ብር ከ50 ወደ 10 ብር ሲገባ ሰው ፕላን አድርጎ መኖር የማይችልበት ደረጃ ነው በዛ ላይ ደግሞ ኑሮ ሲጨምር ከደሞዝ ጋር አይደለም ኑሮ ነው የሚጨምረው እንጂ ደሞዝክ ዋጋ ያጣ ገንዘቡ ዋጋ ያጣ ነው የሚመጣውና ህዝቡ በዚህ መልኩ ሰፈር ያደረገ ባለበት ሁኔታ ያልተገቡ ወጪዎችን ግዚያቸውን ያልተጠበቁ ወጪዎችን መቆየት የሚችሉ ነገሮችን መንግስት እንደዚህ ሲያጣድፍ ስታይ እና የህዝቡን ጥያቄ ይችላል ማለቱ ተገቢ አይመስለኝም ማራጂ በዚህ ጉዳይ ላይ ድምጽ ሊኮንለት ይገባል እስቲ ወደ አማራ ክልል እንደራጅ አማራ ክልል በተለያዩ ኔቶች ሰፈር ያደረገ ያለበት ሁኔታ ነው ያለው በጦርነት ምክንያት ህዝቡ የተለያዩ በሽታዎች እንዲዳረግ የተለያዩ ለህክምናም ለምንም አከባቢው ያማራ ክልል ለህዝቡ ለኑሮ የማይመች ደረጃ ላይ እንደደረሰ እንሰማለንና በአንድ በኩል በፋኖ ደጋፊ ሚዲያዎች በኩል የሚነዛው ፕሮፖጋንዳ ፋኖ ስቲል ለመንግስት ስጋት እንደሆነ ነው ስጋት የሚሆን ደረጃ ላይ ደርሷል የሚል ድምዳሜ አያለው በጣም እና ላይክ ለውጭ ለኢንተርናሽናል ሚዲያዎች ራሱ ለማድረስ የሚሞከረው ፋኖ የሚባለው ስርዓት ይሄን ስርዓት ለመገርሰስ ኦልሞስት ጫፍ ላይ እንደደረሰ ተደርጎ ነው አድቮኬት እየተደረገ ያለውና መሬት ላይ የምታየው ውጤት ግን ያ አይደለም እና ህዝቡን ከለላ ሆኖ እንደዚህ አይነት አጀንዳዎች እየተነዛ በተለይ በዲያስፖራው በኩል እየተነዛ ህዝቡ መሃል ላይ ስቃይ እንዲበላ እየተደረገ ይገኛልና ኡነት ፋኖ ለመንግስት ስጋት የሚሆንበት ደረጃ ላይ ነው ወይ ያለው ምን አይነት አቋምስ ላይ ነው ያለው የሚለው እንድታነሳልኝና ከዚህ ጋር ተያይዞ በተቋም ውስጥ በድርጅት ውስጥ ያለው መከፋፈል በመሐላቸው ያለው መከፋፈል እና የራሳቸውን ሰዎች ለማጥቃት የሚሄዱበት ርቀትንም አስተውለ ከሆነ በቅርቡ አቶ ልደቱ አያሌውና ገዱ አንዳርጋቸው ላይ ፋኖ አይደለም በግል እውነት ለመናገር የፋኖ ደጋፊ ነኝ የሚሉ ኃይሎች ሚዲያ ላይ መጥተው የሰባት ዘራቸው ተቆጥሮ እነ ልደቱና ነገዱ አንዳርጋቸው ሰባት ዘርማን ዘራቸው ተቆጥሮ እርምጃ እንዲወሰድባቸው ጥሪ ሲደረግ ነበርና የዚህ ኃይል አካሄድ እንዴት ነው የስ ነው የሚያደርሰው የሚለውን እስቲ አንሳልኝ በደንብ ጥሩ አንደኛ አማራ ክልል አካባቢ ያለውን ጉዳይ እዚህ በፊትም በሚዲያ ተናግሬ ነበር የሚቋጭ አይደለም የሚቋጭ ይችላል የማይቋጭበት ሁለት ታንኳር ነገሮች አንደኛ መነሻውና መድረሻው አማራ ክልል አካባቢ ያለው ፋኖ የምትለው በትግሉም የሚታገለው ሌሎች ኃይሎች የአንድነት ኃይል ስፋዩ ኃይል ይባላል ጥያቄው ምንድነው ነው መድረሻው ወደን ባይታ ይሄንን ሳነሳ ምናልባት የትግራይ ክልል አካባቢ ጦርነት በነበረበት ሰዓት የርስት ማስመለስ ስለወልቃይት ስለራያ አካባቢ ስላለው ችግር ነበር የተነሳው ከዛም በፊት የውስጥ ችግር ነበር ቅማንት ለምን ክልል ይወርድ ክልልነት ጥያቄ ያነሳል አጎል ለምን የክልልነት ጥያቄ ያነሳል ዋግምራ ለምን ጥያቄ ያነሳል ራያ ለምን ያነሳል የሚል ነበር ቀጥሎ ደግሞ የትግራይ ጦርነቱ አካባቢ ሰላም ሲወርድ ደግሞ ልዩ ኃይሉ ለምን ይፈራል ለምን ይፈታል ለምን ደግሞ የፕሪቶሪያው ስምምነት ተፈጻሚ ይሆናል የሚል ነው ቀጥለን ስትመጣ ደግሞ አሁን
يلو على ونت إياك يميل يمنور على منور إياك يميل تنسى بتوارد ستايو يونا النشا بينورو يام النشا من رشا ويتاوك على يجمي سودمو من نشا تشنا مارا من رشا تشنا توبيا لتوبيا نقال للم لتوبيا نبمو ود تقلو ستايو دمو كلنا كف يونا تقلاي كان دا كوابي من نسا سو يولايتانا سيداما ويليلا ويوغادن ليج መድረሻው ኢትዮጵያ ሆነ ኢትዮጵያ ነሽንም ስለት የምትመለከት በየትኛው ጥያቄ ነው የውጋደን ነገር የሚካተተው ወይ የኦሮሞ ነገር የሚካተተው ሶ መነሻው ነው መድረሻው ግልጽ ስለሆነና ትግሉንም ደግሞ ሴንትራል ተንደስ ሆኖ የሚመራው አካል ኤሊቱ ከትግሉ የተገለለ ይመስላል ባሁን ሰዓት ድሮ ያ ዛካባብ ያለው ኢትዮጵያውነት ጭንብልን ያደረገ አይል ነበር አሁን በህርተኝነት በግልጽ ሲወጣል አንድ ማልከዳው ነገር አለ የማራ ያማራ ማበረሰ በአማራ ክልል የሚኖር ያማራ ማህበረሰብና በአማራ ክልል የሚኖሩ ሌሎች ማህበረሰቦች እንደማንኛው ማህበረሰብ ጥያቄ አላቸው ጥያቄያቸው ግን አሁን በፋኖ በሌሎች የሚሽራሽረው ቀድመ ያነሳውቹ ጥያቄዎች አይደሉ እንደ ማህበረሰብ የራሳቸው ጥያቄዎች አሉ ስለዚህ ግራውንድ ላይ ያለው የማህበረሰቡ ያማራ ማህበረሰብ ጥያቄና ያማራ ማህበረሰብ ጥያቄ ይጃለ ብሎ አንግብ ያለ ብሎ የሚታገለው ኃይል ራሱ ማሞ ሌላ መታወቂያው ሌላ አልተገናኝ ስለዚህ ዛካባቢ ላይ ቱሎ ይቋጫል የሚል የለም ስጋት ሊሆን ይችላል ወይ የምትለው አንድ ኃይል ወይ አንድ ትግል ስጋት ሊሆን የሚችለው በታጠቀው የታጣቂዎች ቁጥር ወይ ያማራር ቁጥር ምናምን ሳይሆን የያዘው ዓላማ አካታችነትና ሁሉን አቀፍ ኢንክሉሲቭ መሆኑ ነው ስጋት ሊፈጥር የሚችለው አሁን የኦሮሞ ትግል ለማንኛውም ለኦሮሞን ትግል ለሚቃወሙ ኃይ እኔ እንደማብረሰብ ሰው ስጋት በየማስበው ለስርዓቱ ስጋት ይሆናል ለምን መነሻውና መድረሻው ይታወቃል ኢንክሉሲቭ ነው ትግሉ ኦሮሞ ለምሳሌ አሁን ኦነግን ከወሰን ነው ለኦሮሞ የኦሮሞ መብት መከበር ኦሮሚያ ውስጥ የሚኖሩ የኦሮሚያ ዜጎች ኦሮሞነት በትውልድ ሊሆን ይችላል በሞጋሳ ልታገኘው ትችላለ አዶፕት ልትሆን ትችላለ ያንተ ኦሮሞ ኦሮሚያ ክልል እስከ ኖርክ ድረስ የኦሮሚያ ዜጋ ነህና እንዳንድ ኦሮሞ መብት አለ እኩል መብት አለ ማለት ኦሮሚያ ውስጥ የሚኖሩት ዜጎች ደግሞ ኢትዮጵያ ውስጥ የሚኖሩ ዜጎች ሶ ኢንክሉሲቭ ነው ማለት ነው ለማንም ስጋት አይሆን አንድ የጉሙዝ ወጣት ወለጋ ላይ ካደገ ነቀምት ከተማ ላይ ካደገ አንተ ነቀምት ከተማ ላይ ተወልደ ካደከው ወጣት እኩል መብት አለው ማለት ኦሮሞና የኦሮሚያ ዜጎች ስለዚህ ስጋት የለውም ኦል ኢንክሉሲቭ ነው አሁን ይሄ ያንን ስርዓት የኦሮሞን ስርዓት የሚቃወሙ ኃይል ላይ ስጋት ሊሆን ይችላል እዛ አካባቢ ላይ ግን ግልጽ የሆነ የለም ስለዚህ ስጋት የምትለው አካታች አይደለም ሲፈልግ ሃይማኖትን ነው ተገን የሚያረጋው ሲፈልግ ሰሜናዊነት ክርስቲያንነት ብቻ የሚል እንድምታ ያለው ነው መተሰማው የሚወጡ መግለጫዎች ስትፈልግ እንደ ዱሮ እኔ ሌላኛው ጪሰኛ ሌላኛው መደበኛ ሆኖ እንዲጓዝ ነው የሚፈልገው ሶ ስለዚህ ስጋት ሊሆን የሚችለው ኢንክሉሲቭ ሲሆን ነው መከፋፈሉ ላይ መጣል አንዳንድ አንጃዎች ይፈጠራሉ በትጥቅ ትግል ውስጥ ልዩነቶች ስለሚፈጠሩ ግን የነሱ ከዚህ በፊት ተናግሬ ነበር እንዳው ማንድ በውይይታችን ላይ እንደ ለማኝ እህል የገላማኝ ሶቪየት ስቴት አንድ ቤት በቆሎ አንድ ቤት ስንዴ አንድ ቤት ዘንጋዳ ነው ተስተውና ሁሉም አንድ ላይ ግማሹ ይቆላና ተሰልቆ ምናምን ነው የሚበላው ግማሹ ተፈጭቶ ነው ግማሹ ሳትፈጭ ነው የምትበላው ለጥለው እህል ነው ለጥበላው አንድ ላይ መበላት አይችልም ስለጋቢው ላይ ቋጥራ ቋጥራ ነው የምትጓዘው ለማኝ ሶ 20 30 ሚሊዮን ይሄል አይነት እንደዛ ነው ትግሉ ሶ ያንን ወደ አንድ ማምጣት ጥሩ ነው እንደ በሄር እንደ ማህበረሰብ ያማራ ዝብ ጥያቄ አለ ጥያቄውን ቁጭ ብሎ መከፋፈሉ በጣም ይከፋ ነው ስለዚህ ስጋት ሊሆን አይችልም ብዬ ነው ማስበው ስለ ልደቱና ሌሎች ላይ ንዛ ነው ተሰርሳቸው አንድ እንደውም አንድ አባባልን እንዳስተውስ አንበሳ ያገሳ ከጫካ ወጣ ብየለም ተዘልት ጮሃለች ጉሬዛው ዝንጀሮም ጦጣውም ይጮሃል ነው ቁጭ ብሎ አንዱ አስተዋለን አይ ለምንድን ነው በናም ሲመጣ ምናልባት ድብሏጋ ላይ ደርሰች ዝንጀሮዋጋ ላይ ደርሰች ቢጮህ ለምንድን ነው ብሎ ሲጠይቅ አይ በሆነ ጊዜ እያንዳንዱ በሆነ ጊዜ በልቷል ያለ ስለዚህ እንደሚደርሳቸው ስለሚያቁ ነው የሚጨው
ልደቱ ላይ ብቻ ሳይሆን እያንዳንዱ ላይ ዛብት ላይ ይከተላል ማለት ፈልጌ። ስለዚህ እሱ ላይ ራጂ ላቋርጥህና እሱ ላይ በደንብ አድምተን ብናወራው ደስ የሚለኝ ሐሳብ ነው። ምክንያቱም በጣም ነው ያዘንኩታት ልደቱ ላይ ይሄን ነገር ሰማ ለሳቸውም ያወራን ነበር ከተቀጣጥረናል በዚህ ጉዳይ በደንብ ልናወራበት። አትሁልደቱ ማለት ለአማራ ፖለቲካ እነት ስጦታ እኔ እንደማየው ከሆነ የአማራ ፖለቲካ አለኝ ከሚለው ስጦታ አንዱ አትሁልደቱ ነበሩ። እኔ እንደምረዳው በጣም ለአማራ ፖለቲካ ቀጥተኛ ነው ተገቢ ነው ብለው የሚያስቡት ነገር በሙሉ ሲያደርጉ ነው የኖሩትና ልደቱን በዚህ መልኩ ከቤተሰቦቹ ድረስ ሄደ ምታስፈራራው አይነት ሰው አይደለም። ፈርስት ኦፍ ኦል እነት በጣም በዚህ ልክ ከነሱ የሚደርስበት ጥቃት በጣም ነው ያስገረመኝ። እንዴት ነው መሰለክ እዛ ካምፕ ውስጥ ሄደ መታመንም የሚቻል አይመስለኝም። እስክንድር ነጋም ከአዲስ አበባ ሄዶ አብሯቸው ከነሱ ጋር ጫካ ዘምቶ እሱ ላይም የተከፈተውን ነገር ታያለክና ምንድነው የምታስተውሉ ይሄንን ስታይ እስቲ በዚህ ላይ አድምተን እናወራ በተለይ በልደቱ ጉዳይ። በአቶ ልደቱ ዙሪያ ላይ ሰው የራሱ ፐርስፔክቲቭ እና ፐርሰፕሽን ይኖራል። እንደ ራስ ምናልባት ከልደቱ ብዙም ተገናኝተን አላውቅም፣ ግን እንዳንድ ኢትዮጵያዊነትን የሚወድ ኢትዮጵያ አውድ ውስጥ ደግሞ ስለማንነቱ የሚከክል ብዬ ነው እንደኔ ፐርሰፕሽን። የራሱ የሆነ ሪኮርድ ቢሆንም ግን ልደቱ ባጠፋው ጉዳይና በሰራው ጉዳይ የሚደነቀው ለራሱ ነው፣ ባጠፋው ጉዳይ ለራሱ ነው የሚጠየቀው። ቤተሰቡ ጋር የሚደርስ ነገር የለም። ኦቨሬጅ ከሆኑ በኋላ ያለው ፖሲሽን በአንድ ሀገር ውስጥ ባልና ሚስት የተለያየ ፓርቲ የሚደግፉበት አጋጣሚ ይኖራል። ልጅና አባት ወንድና ምናምን ለዛ ነው እኔ ያልጉም የቀጨጨ ድሮ ያረጀ ያመለክታል ጽንፈኝነት የበላይነት የሚለውንና ያላ ጎመራ ደግሞ ግና ብሔርተኝነት። እኔ የኦሮሞ ብሔርተኝነትን ካቀጠቀጥኩ የአማራ ብሔርተኝነት፣ የሲዳማ፣ የኦጋደንም ሌላውን ብሔርተኝነት ማክበር መቻላል። ዊን ቱ ዊን የዛ አካባቢ የሚነሳው ብሔርተኝነት ከሌላ ጭንፍል ሊወጥ ብሔርተኝነት ስለሆነ ሌላውን የመጉዳት ስበርሱ አሁን አቶ ልደቱ እንኳ ውጭ ነው የሚኖሩት። አሁን ባለኝ መረጃ ተመልሶ ከሆነ አላውቅም መሳራ አንግቦ ለአንድ ትክክልልሃለሁ የሚለውን አካልም ምንም ቢሆን ላለንበት ዋጋውን እየከፈለ ነው። ዘመኔ ካሴ ላይ የሚነዛ ብሎም ግራውንድ ላይ እያደረገ ያለ እስክንድርንም ብትወስድ እነ ዘመድኩን ሌሎችን ዋና አማራ የህዝባዊ ኃይል የአንድነት ኃይል ፋኖ ኢዝ በምስራቅ በምዕራብ ጎጃም በወሎ የሚባል ማለት አለ። ይሄ አንዱ አንዱ ላይ የሚነዛው ሂደት። ስለዚህ በፖለቲካችን በኢትዮጵያ ፖለቲካ ውስጥ ወንድሜ ጀዋር ከዚህ በፊት ተናገሩ፣ ሁል ጊዜ ፖለቲካ ውስጥ የሚሳተፈው እኔ ፖለቲካ ውስጥ ስሳተፍ ራሴን አምኜ በራሴ አካሄድ እንጂ ቤተሰቦችን ኮንሰልት አድርጌ። ስለዚህ የእያንዳንዳችን ፖለቲካ ኢትዮጵያ ውስጥ ብታይ እነ ጀዋር ሲታሰቡ የእነ ጀዋር ወንድም እህት ምናምን ባንካቸው ፍሪት ይላል። ትግራይ ላይ እነ ጌታቸው አሰፋ ጫካ በገቡት የትግራይ ተወላጅ ጋምቤላ ላይ ያለው ባንኩ ፍሪ ሲሆን ነበር። ስለዚህ እንደዚህ አይነት ነገሮች መለመድ የለባቸው እና እኔ በበኩሌ አቶ ልደቱ ዛቻም ዲዘርቭ ያደርጋሉ ብዬ አላስብም። ባላቸው የፖለቲካ አቋም ልዩነታቸውን ይዘውላቸው ቢጓዙ ጥሩ ነው ብለው አካባቢ ላይ ስፈንስ ስለሚበዛ ጠለቅ አድርጌ ማንሳቱ ይቆጠባል። ያ አቶ ልደቱን ከዚህ በፊት የማውቃቸው አቶ ልደቱ በተለይ ልጆኝ የምሰማው ከፍተኛ የሆነ ድጋፍ ከዛ አካባቢ ላይ ከፍተኛ የሆነ ድጋፍ እንዳላቸው በጣም የሚወዳቸው ህዝብ እንዳለ ነበረ። የፖለቲካ ርዕዮተ ዓለማቸውን በጣም የሚያቀነቅንላቸው ህዝብ እንዳለ ነበር የምትረዳው። ዛሬ ላይ ያለውን ልደቱን ፐርሰናል ልደቱን ስታየው ግን ከሁሉም በኩል የሚወጋና ሁሉም ኃይል ሲያየው ሰስፒሽየስ የሚሆንበት ሲቹዌሽን ተፈጥሯል። ብሔርተኛው ኃይል ኢትዮጵያዊ ነው አህዳዊ ነው ብሎ ይወቅሷል። ኢትዮጵያዊ ኃይል ደግሞ ከብሔርተኞች ጋር ይሰራል። አሁን እንግዲህ ቤተሰቦቹ ላይ ዛቻ የተፈጠረው አንዱ ከነስቅኤል ገቢሳ ጋር ከሚሰሩ ሚዲያዎች ጋር ግንኙነት አለው፣ ከነስቅኤል ጋር ይገናኛል ነው ኢንተርቪ ያደርጋል። እንዴት ይሄ ሰው አማራ ነው ተብሎ ይታመናል ነው እንግዲህ ኢማጂን። ሶ እዛኛው ካምፕ ጋር ሲኬድ ጠላት ነው፣ እዚኛው ጋርም ሲመጣ ጠላት ነው፣ ኢትዮጵያን ውስጥ ጋር ሲመጣ ብሔርተኛ ነው፣ መንግስት ጋር ሲሄድ አሸባሪ ነው።
So like የቱጋር ኬሪየሩ የቱጋር እንቅፋት እንደገጠመው ባላቅም ግን አቶ ልደቱ በዚህ ጉዳይ ላይ የሚሉትን እስቲ ከሰሞኑ ተገናኝተን እናወራበታለን ብያለሁ። እስቲ ወደ መጨረሻው እንሂድ። ራጂ ሰዓታችንም እየሄደ ስለሆነ አንድ ሁለት ነገር አንስተን ስለ ኦሮሚያና ስለ ድርድር ጉዳዮች እናንሳ። እስቲ ኦሮሚያ ክልልም እንደ ሌሎቹ አብዛኞቹ ክልሎች በከፍተኛ ሁኔታ በጦርነት ሰፈር እያደረገ ካለ ህዝብ ውስጥ አንዱ ነው። በመንግስትና በተቋሚ ኃይሎች መካከል በሚደረገው ግጭት መካከል ህዝቡ በጣም ከፍተኛ የሆነ መከራን እያየ ይገኛል። ይህንን ደግሞ የምታስተውለው ሞፈር ቀንበሩን ይዞ ወጥቶ ፈጣሪን እስከ መማፀን ድረስ እስከ መለመን ድረስ የሚያደርስ ነገር በኦሮሞ በታሪኩም አይቶት የሚያውቀውም ነገር አይመስለኝም። እና ለዚህ ነገር የኦሮሞ ህዝብ ተዳርጓል። እና ጦርነቱ ከፍተኛ ዋጋ እያስከፈለው ነው ህዝቡን። ግን ህዝቡም ጸጥ ብሎ የተቀመጠ አይመስልም። ጥሩ አስተዋጽኦ እያደረገ ይመስላል። ለሰላም ጥሪ እያደረገ የተለያዩ ሰልፎችን ዘመቻዎችን እያደረገ ይገኛል። እና ከመንግስትና ከኦሮሞ ነጻነት ሰራዊት ጋር የሚደረጉ የድርድር እንቅስቃሴዎች ነበሩ። እና አሁን ላይ ያለው የኦሮሚያ ክልል ሁኔታ ምን እንደሚመስል የድርድሩ ተስፋስ ምን ላይ እንዳለና ህዝቡ ለሰላም እያደረገ ያለው አስተዋጽኦና ያጣው ሰላም ምን እንደሚመስል አንሳልኝና እናጠናቀቃለን። በደንብ በዚህ ጋር ሰፋ አድርገህ አውራኝ። ጥሩ አዲስ አበባ በተለይ ኦሮሚያ አካባቢ ያለውን አስተውሳለሁ። አንተም አንድ አመት ሁለት አመት ብዙ ውይይት ስናደርግበት ነበረ። ኦሮሚያ ክልል አካባቢ ያለው ችግር ምናልባት በኦሮሞ ነጻነት ሰራዊት እና በመንግስት መሀል የሚደረገው ድርድር ይቋጨዋል የሚል ነበረ በሁሉም ዘንድ ተገናኝቶ አልተሳካም። በሁለቱም በኩል የሰላም ፍላጎት በኦሮሚያ ክልል አካባቢ በሚደረገው ሶስቱም አካላት ለእኔ ሶስት ብዬ ሳነሳ መንግስት ስልጣን ያለው በትረ ስልጣኑን የያዘው ከኦሮሞ ነጻነት ሰራዊት ጋር የስርዓት ትግል የሚያደርጉት የኦሮሞ ነጻነት ሰራዊት እና ማህበረሰቡ በጦርነቱ ሂደት ውስጥ እነዚህ ባለድርሻ አካላት ናቸው። እነዚህ ባለድርሻ አካላት ለሰላም ያላቸው ፍላጎት መንግስት ጋር ሪለክታንሲ ያለመፈለግ ስሜት የሚታይ ቢሆንም የኦሮሞ ነጻነት ሰራዊት ጋር ሰላም መፈለግ፣ ለሰላም ቅድሚያ መስጠት የሚያሳዩ ምልክቶችን አይተናል። ለምን አመራሩ ጦርነት ውስጥ ንጉስ ከሞተ ጦርነት አበቃ ነው የሚባለው። የኦሮሞ ነጻነት ሰራዊት የበላይ አዛዥ የሆነው መንግስት በሚያስተዳድረው የአየር ክልል ውስጥ ሪስኪ ወስዶ ለድርድር ታንዛኒያ መሄድ ለሰላም ያለው ፍላጎት በቂ የሆነ ነው ብዬ ነው፣ ለማንም ምስክር መሆን የሚችል ነው። ስለዚህ ሰላምን ይፈልጋል የኦሮሞ ነጻነት ሰራዊት። ማህበረሰቡ ደግሞ ባለው እሴት አንዳንድ የሚነዙትን አያለው። መንግስት ነው ያወጣው፣ ማንም አካል ያወጣው፣ ግን ኦሮሞ ያለውን የሰላም ፍላጎት ባለው ባህላዊ እሴት ሰላም እፈልጋለሁ ብሎ ማሳየቱ መንግስትም የኦሮሞ ነጻነት ሰራዊትም የሚታገልለት ለህብረተሰቡ ነው። ህዝቡ ቅድሚያ ድምፅ የሚሰጠው ሰው ህዝቡ ወጥቶ እንደዛ ሰላም እፈልጋለሁ ማለቱ ለእኔ እይታዎቼ ሳስባቸው እንደዚህ ሳሰላቸው ማለት ነው ሁሉም ሰላምን ይፈልጋል። ሰላም ግን እንዴት ይመጣል የሚለው ላይ ነው ልዩነት። ስለዚህ ሰላም ለማምጣት ሁሉም በእኔ በኩል ብቻ ነው ብሎ የሚያየውን እይታ ቁም ብሎ አይቶ ሶስቱም የባለድርሻ አካላት የመንግስትም የኦሮሞ ነጻነት ሰራዊትም ማህበረሰቡም ሰላምን መምጣት የሚችልበት ላይ መፍጠር መቻል አለባቸው፣ ኮንሰንሰስ መፍጠር መቻል አለባቸው። ይህንን እንዲያደርጉ ግን ሁሉም ባለድርሻ አካላት ላይ ጫና መፍጠር መቻል አለን። በተለይ መንግስት አንበሳውን ድርሻ ያለው መንግስት ስለሆነ ጦርነት ይቁም ብለን ስናነሳ መንግስት ላይ ጫና መፍጠር፣ የመንግስት ወታደሮች በየካምፑ ተመልሰው ኢሰብአዊ ድርጊቶችን የሚያደርጉ ኃይሎች ተሰብስበው መደበኛ የሆነው አካል ስራው እንዲሰራ ተደርጎ የኦሮሞ ነጻነት ሰራዊትም ዲዚግኔትድ የሆኑ ኤሪያዎች ላይ የያዛቸው ኤሪያዎች ላይ ሴሽኖች ተፈጥረው ህዝቡ ቁጭ ብሎ መንግስትና የኦሮሞ ነጻነት ሰራዊት በሰላማዊ መንገድ ድርድር አድርገው የኦሮሞ ጥያቄ ፋንዳመንታል የኦሮሞ ጥያቄ ላይ ኮምፕሮማይዝ ሳይደረግ የኦሮሞ ህዝብ ሰላም እንዲያገኝ ኦሮሚያም ሰላም እንድታገኝ ማድረግ ላይ ሁሉም ቢያደርግ የሚል አለ። እዛ ዙሪያ ላይ ምናልባት አንዳንድ የሚነሱ ነገሮች አሉ።
አንዱን ሰላም ፈላጊ አንዱን ሰላም ማይፈልግ ማስመሰል አንዱ ስርዓት አስከባሪ ሌላው ደግሞ ጽንፈኛ ኃይል ለማድረግ ነገር አለ። እነዚህ የሚነዙ ፖለቲካዎች ሁሉም ላይ ጫፍ የወጡ ሂደቶችን እናስተውላለን። በየሶሻል ሚዲያው ካያውን የኦሮሞ ነጻነት ሰራዊት ደጋፊዎች ለኦሮሞ ነጻነት ሰራዊት ያልቆመለትን አላማም ያነሷል። ግን የኦሮሞ ነጻነት ሰራዊት የኦሮሞ ጥያቄ ፋንዳመንታል የሆነ ኮሽኑ አልተመለሰም በመሳራዬ የኦሮሞን ህዝብ ጥያቄ መልሳለሁ ብሎ ስካመነ ድረስ ምንድነው መሳራ ያስነሳው? ሰላም ትፈልጋለ ብለክ ስለ ከመጠየቀ በፊት ሰላምን ለማምጣት ምንድነው ጦርነቱን ያነሳው? የኦሮሞ ነጻነት ሰራዊት ወጣቶች መሳራ ይዘው ጫካ እንዲገቡ ያደረጋቸው ፋንዳመንታል የሆነ የኦሮሞ ጥያቄ ያለው። ስለዚህ ያንን ጥያቄ ለመመለስ ላይ የኦሮሞ ማህበረሰብ የፈለገውን ሲያገኝ በጣም ሰላም የሆነ ማህበረሰብ 2018 የሆነ ጋምራር ወደ ሀገር ቤት ሲገባ ይታ በ5 6 ሚሊዮን ህዝብ አንዲት ድንጋይ ሳትወረወር በሰላም መንገድ የሚፈልገውን ከሰጠው የኦሮሞ ህዝብ ያቃል ሰላም ነው የሚፈልገው። ሬቻ ሲከበር አታከብርም አይዲ ዘና ብለህ ስታንገላታው ጭቅጭቅ ነበር ሌሎች ነበሩ። ግን ሂድና አክብር ባልህን ብለህ ስትለቀው በሰላም መንገድ ማንንም ሳይነካ ሄዶ አክብሮ ሲገባ ይታል በሚሊዮኖች። የኦሮሞ ህዝብ የሚፈልገውን ካገኘ ሰላም ለራሱ ሰላም ይጠብቃል። ያስታውሳለሁ ወነግ ወደ አገር ቤት ሲገባ ትሪቡን ላይ ነበርኩና የቀደው ቻርጀር ቆብኝ ወደ ድንኳን ሰወርት ወጣቶች ተኛሉ ንግግር እየተደረገ ይተኛሉ። ምን ሆኖ ነው እነዚህ ብዬ ስጠይቃቸው አራት ቀን ሙሉ ፖሊስን አንፈልግም ብለው ሲጠብቁ ነበር ስለዚህ ነው የሚተኙት። አራት ቀን ሳይበሉ እዛው ተኝተው እንዳውም እነ ዳውድ ያረዷቸው ኮርማዎች እዛው ነው ታርዶልነሱ የተሰጣቸው። ምንላ ነሳፈልጌ ነው እንደዚህ የኦሮሞ ህዝብ ሰላም ፈልጋለሁ ብሎ ሲመጣ ሰላም ብትሰጠው የሚፈልገውን ሲያገኝ ምን አይነት ህዝብ እንደሆነ ያሳያል። ስለዚህ እነዚህ ባለድርሻ አካላት የሚገባቸው ማድረግ አለበት እንደኛ እንደ ማህበረሰብ በተለይ አንድ ሁልጊዜ ማነሳታል አገር ውስጥ የሚደረጉ የጦርነቶች ውስጥ ሰላም የማድረግ ሂደቶች ውስጥ ሁልጊዜ ዲያስፖራዎች ኔጌቲቭ ኢምፓክት ነው የሚፈጥሩ ድርሻችንን አናቀው። ትግሉ ግራውንድ ላይ ነው። የኦሮሞ ትግል በሰላማዊ መንገድ የሚደረግ ትግል አለ። የኦሮሞ ነጻነት ግንባር እኔ ህዝብን አደራጅቻ በፖለቲካ መዳሩ ከሰፋ የህዝብን ጥያቄ መልሳለሁ ብሎ የሚታገል አለ። አይ የኦሮሞን ህዝብ ጥያቄ በመሳሪያዬ ነው ማቅጣው ብሎ በትግሉ አመው ያለ የኦሮሞ ነጻነት ሰራዊት አለ። በተረስልጣን ይዞ ያሉት ደግሞ እኛም ኦሮሞዎች ነን የኦሮሞን ህዝብ ጥያቄን መልሳለን የሚሉ አሉ እንደ ቡድን ማለት ነው። ሶ ይሄን ኃይል የኦሮሞ ጥያቄ ላይ ነው የተንተራሰው። ስለዚህ የኦሮሞ ጥያቄ ከነዚህ ኃይሎች በላይ ነው ለኔ። የኦሮሞ እናት ማልቀስም ከነሱ በላይ ነው የሚሆነው። ስለዚህ የኦሮሞን ህዝብ መስማት መቻል አለባቸው። በተለይ ደግሞ እኔ በዚህም በፊትም ተናግሬያለሁ መንግስት አንበሳውን ድርሻ ስላለ ኦሮሚያ ክልል ላይ ያለው ችግር ካሳለፍነውና ካለንበት የተጋረጠብን ስለሚከብድ ቁጭ ብለው የኦሮሞን ህዝብ ጥያቄ በሰላማዊ መንገድ ፈተው ዳግም ድርድር አድርጎ ኦሮሚያ ሰላም አግኝታ በዛች አገር አውድ ውስጥ የኦሮሞ ህዝብ የራሱን ሰልፍ ዲተርሚኔሽን ራሱን ሩል ለማድረግ ያካታችነት ጥያቄው መልሶ ወደ ሰላም ኦሮሚያ እንድትመለስ የኔም ፍላጎትና የኔ አጽኖት ነው። በዚህ መሃል ምናልባት አንዳንዶቻችን ባለመረዳት ምንወረውራቸው ነገሮች ግራውንድ ላይ ችግር ስለሚያመጡ ሰፊውን የኦሮሞ ህዝብና ኦሮሚያ የጦርነታው ድማና የፖለቲካው ድም አይተከሆነ ስለዘፈኑ ቅድም ያነሳነው ሰሜን ላይ ቢዋጋም ደቡብ ላይ ቢዋጋም የሚዋጋው ለኦሮሚያ ነው። የሚዋጋው ጎንደርና ሞጣና ፍራንስ ላይ ሆኖ ስለ 4 ኪሎ ነው የሚያወራው ስለ ኦሮሚያ ነው የሚያወራው። የትም ይዋጋ ስለ ኦሮሚያ ነው የሚያወራው። ስለዚህ ያማራን ለማራ ኦሮሚያን በጋራ የሚል አይነት ስሜት ነው የሚፈጠረው። ስለዚህ ኦሮሚያን ደግሞ አድነ ከሌሎች ማህበረሰቦች ጋር ደግሞ ትግላችን ስጋት አለ መሆኑን አሳይተ በዛች ሀገር ውስጥ መኖር የሚቻልበት ሂደት ላይ ሁሉም የድርሻውን ቢወጣ ጥሩ ነው የሚል ነው። አብዲ አይ ቲንክ ያነሳው እና የነካካው ይመስለኛል። ድሉ ስለሰጠኝ ላመሰግን ይወዳል። እኔም በጣም ነው ማመሰግነው ራጂ። እንደው ያስቀረውት ነገር ካለ የምጨምረው ነገር ካለ ስቲል ክፍት ነው፣ ግን ብዙ ነገሮችን ያነሳን ይመስለኛል። እኔ በበኩሌ ይሄን ነው በተለይ እንደም እንዳነሳው ማብራዊ ድረገጾች ላይ የምናረጋቸው አጥቶ ሁሉ ሳይሆን የራሳችን
ሂደቶች ናቸው። እኔ የሚታየኝ እንዳንድ ኦሮሞ ብሔርተኛ የኦሮሞ ማህበረሰብ በአሁኑ ሰዓት ልዩነቱን አጥቶ ከማንም የፖለቲካ ልዩነት ሊኖር ይችላል በእምነት በአውራጃነት ያነሳነው ግን ሚዲያ ላይ የሚደረጉ ዘመቻዎች ኦሮሞን ጠል እንደ ኦሮሞነት የፍልክሆን ድርጅት ደግፍ እንደ ኦሮሞ ጥቃትም እንደዚሁ ነው ያለው እና የኦሮሞ እናትና ኦሮሚያ የፖለቲካ አውድማ አውድማ ከማንም ስለሚበልጥበት የፖለቲካ አመራሮችን ማህበረሰባችን ባለድርሻ አካላት አንድ ላይ ሆኖ በኦሮሞ ላይ ችግር ለመጋራት እና እስከ ወዳኛው ብታገኝ አንድ ላይ ተባብሮ እንዲሰሩ አንድ የኦሮሞ ወጣት መልእክት ማስተላለፍ ፈልጋለሁ። ምናልባት ከሚዲያ አንጠፋ ደጋግመን ደግሞ በወቅታዊ ጉዳዮች ላይ እንወያያለን ብለዋል። ከትንሽ ጉዳዮች ላይ የነካካን ይመስለኛል። ታንኪዩ ታንኪዩ በጣም ራጂ ግድ ነው። ከዚህ በኋላ እንላቀቅም፣ ብዙ ነገሮች ላይ እንወያያለን። ውድ ተመልካቾቻችን እንግዲህ በዛሬው ፕሮግራማችን ራጂ ጉደታን ጋብዤ በወቅታዊ ጉዳዮች ላይ ለህዝቡ ድምፅ ሊኮኑ ይገባሉ ልሰማቸው የምትፈልጓቸውን ነገሮች አንስተን ተወያይተን ነበረ። በሌሎች ፕሮግራሞች ደግሞ ሌሎች እንግዶችን ይዤ መጥቼ በተለያዩ ጉዳዮች ላይ እንወያያለን። እንድጠብቁንም እያሳወቅን ፕሮግራማችንን በዚህ እናብቃ። ብሬያችሁ ቆይታ ያደረኩት እኔ አዲስ አደፋር ነበርኩ። ከልብ እናመሰግናለን። መልካም ቆይታ። Hello, media.